እነት ጌታን ያገኙ መስሏቸው አሁንም ቅዱስ ጳውሎስ እንዲህ ብሎ ይመክራል ክፎች ሰዎችና አታላዮች ናቸው ክፉ ናቸው በቀረራ የለም ቀድም እንዳልኳችሁ የደሃዋን መቀነት ሲከፍቱ ሲፈቱ ረራ የሌላቸው አይዞሽ ለክርስቶስ ነው ለጌታ ነው የሰጠሽው አይዞሽ ይያሉ ቤቷን እየበረበሩ ሳጥኗን እየከፈቱ የራሳቸውን ኪስ ያደልባሉ ጌታ ቤት ያገኘዋን ብር እነሱ እየገባቆ እንዴት ሆኖ ነው ክርስቶስ ጋር የሚደርሰው ቱቦ ተዘርግቶ ይሆን እነዚህን በተመለከተ ደጋግመው ቅዱሳን ሐዋርያት መክረውናል ገንዘብን ከመሰብሰብ በቀር ሃይማኖት የሌላቸው ምን አለ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ላይ ስለመስቀል ጠላቶች ብዙ ጊዜ አልኳችሁ አሁንም እንኳን እላለሁ እያለቀስኩ አለ ቅዱስ ጳውሎስ እያለቀስኩ አለ አሁንም እላለሁ ሆዳቸው አምላካቸው ነው ሌላ አምላክ አላቸው ሆዳቸው ብቻ ሆዴ ሙላ ደረት ይቅላ ይመቸኝ እኔ ምን በላት በሉኝ ምን ጠጣት በሉኝ ምን ለበሳት በሉኝ የቷለ የታደራት በሉኝ ሆዴ ሙላ ብቻ ደረቴ ይቅላ ብቻ ሆዳቸው አምላካቸው ክብራቸው በነውራቸው ነው ሐሳባቸው ምድራዊ ነው ከቶኑ የሰማይ ዘር ከቶኑ የመንግስተ ሰማያት ቅንጣት የማይገኝበት ምድራዊ ሰውን በወንዝ የሚከፋፍል በወንዝ በድንበር በጎጥ ደሞ አዲስ ፈተና ሆነዋል እነዚህ ደሞ የሆነ ክልል ይዘው ደሞ የሆነ አድራሻ ይዘው ያንን አካባቢ ያንን ክልል ለመገንጠል የሚፈልጉ ከኦርቶዶክስ ተዋህዶ እምነት ወስደው ለመቀላቀል ለሌሎቹ ጋር ለመደባለቅ የሚያገሱ ናቸው ደርሰው የሆነ ክልል ጠበቃ አረች ቤተክርስቲያን ባለ ጠበቃናት እንደነዚህ ያሉ ጠበቃ የሚያስፈልጋት አይደለችም አዎ መጽሐፉ ምንድነው የሚለው በሁለተኛ ተሰሎንቄ መልእክት ምዕራፍ 3 ከቁጥር 1 እስከ 11 ከ10 እስከ 11 እንደምናነበው ሊሰራ የማይወድ በቃ ይሄንን ከልክሏል ቅዱስ ጳውሎስ ሊሰራ የማይወድ አይብላ ብሏል ሳይሰሩ እንዴት ነው የሚበሉት እየበሉ ነው መቼም እንደ ከሰማይ መና እየወረደላቸው እንዳልሆነ አምናለሁ ይሁን እንዴ ሹክ ይያላቸው አይደለ በጎን እየሰጣቸው እንደ መና እግዚአብሔር እንደዚህ ይሰጥ ይሆን ለብቻ መና ያስፈልጋል አንተ ቆ ቅድስና እንደመቤታችን ነው ምድራዊ ምግብ አያስፈልግም እንዳይባል ያገኘነው የት ነው ሉካ አንዳ ቤት ነው ያገኘነው ለመታረድ ይሁን ለማረድ ባይገባንም ሉካ አንዳ ቤት ነው መና ሲበላ አይደለም መና ሲመገብ አይደለም የሚያዝነው አዎ ሊሰራ የማይወዳ ይብላ ለምን ይበላል ካልሰራ እግዚአብሔር ይመስገን እኔ እየሰራው ነው የምበላው የማንም ጥገኛ አይደለሁም እየሰራው ሌላውም እየሰራ መብላት ያለበት እየሰራ በገዛ እጁ እየደከመ ቅዱስ ጳውሎስ ያ ታላቅ ሐዋርያ እሱንማ እንዴት አርግ ይጥቅሳለሁ መቼስ እሱን ሌላ ነው የሱን ነገር መቼም እንዶ ምን አለ አንድ ጊዜ መጥቶ አን ሁለት ሳምንት ኢትዮጵያን እንዶ ዞር አርጓት ዞሮባት ቢሄድ ምን አለ እሱ እግሩ በሽተኛ ነው ሆዱ መምተኛ ነው በእግሩ ዓለምን ይዞራል ይደበድቡታል ያስሩታል ያንገላቱታል ይረግጡታል በዱላ ይመቱታል በሰንሰለት ያስሩታል በጨለማ ይወረውሩታል ባህር ውስጥ ይጥሉታል መርከቡን ይሰብሩበታል እንዴ የሆነ ደግሞ ሌሊት ሰሌን ሰፋ ነበር ይላል ራሱ እኮ ነው ድንኳን ሰፋ ነበር ይላል ለማናችሁ ከበድኩባችሁ የታደለ ሐዋርያ ለማን ነው እስቲ ለማናችሁ ከበድኩባችሁ በገዛ እጆቼ እየሰራው እየደከምኩ ነው እንጂ ብሎ ተናግሯል እነዚህ ግን ሲበሉና ያቸዋለን
ደሞ ቀና እንዳይሉ እንጂ በዚህ ሳልቀናም የፈለገው ነገር ይሁን ስራ ከቶ ሳይሰሩ ይላል ይውላችሁ ሲገልጻቸው ነው ስራ ከቶ ሳይሰሩ በሰው ነገር እየገቡ በሰው ነገር ባልና ሚስት ያለ ያያሉ እኛ እናውቃለን ይላሉ ምን ይላሉ በሰው ነገር እየገቡ ያለ ስርዓት አለ ያለ ስርዓት መደድ ይሆኑ ለአባቶች ክብር የላቸው አቤት ከፍና ዝቅ ሲያደርጓቸው አባቶቻችንን አቤት እነሱ ሌሊት ማህሌት ይላሉ ቀን ደግሞ ሰው ቅዳሴ ሲስብከት ሲሰማ እነሱ ይተኛሉ ይሏቸዋል ካህናትን እኮ አንዱ ምን አሏቸው እሺ እነሱስ ሌሊት ሲያመሰግኑ አድረው ነው አንተ በቅዳሴ ሰዓት የምትጋደመው ምን ሆነ ነው የበሬ ቁርባ ይዞ ነው ወይ ይሉታል ሳይሰሩ እንዲሁ በቃ በየመንደሩ እየተሽሎከለኩ በሰው ነገር እየገቡ ያለ ስርዓት አረ ከናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል አሁን አንዳንዶች አይደሉም በስተዋል ይሄንን ቃል ከተናገረ በኋላ እንዴ ያለ በዚህ መልእክት ለተላከ ቃላችን የማይታዘዝ ቢኖር ከሱ ጋር ተተባበሩ ለቅ ቅዱስ ጳውሎስ ይመጨረሻ ያደረገው አማራጭ ነው ነገርናችሁ ምልክታቸው ሁሉ ነገርናችሁ ነግረናቸዋል እስካሁን ያነሳናቸው ምልክቶቻቸው ናቸው የነዚህ ሰዎች ከነዚህ ጋራ እንዳትተባበሩ መልእክት ልከናል አዘናል መክረናል ወቅሰናል አስጠንቅቀናል መለየት ያስፈልጋል መለየትም ያስፈልጋል እንክርዳድ እኮ ከስንዴም ይለየው ሊቀመጥ ወይ ተሰፍሮ ሊዘጋጅ እኮ አይደለም ነው እንዴ ሊለይ እኮ ሊጣል እኮ ነው ደሞ መጀመሪያ ላይየ ነው ከዛ በኋላ ደሞ እንጥለዋለን እንክርዳድስ ከሆነ ድረስ በምንም ሁኔታ ዘር ሊሆን አይችልም ስንዴ ሊሆን አይችልም አንድ ጊዜ እንክርዳድ ሆነዋል ስለዚህ ከእነዚህን ራቁ መክር ያለው አትተባበሩ ብሏል ቅዱስ ጳውሎስ ይሄን መልእክት ነግሮናል ወንድሞች ሆይ ከናንተ ባንድስ እንኳ እንዳልከበድንበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለናንተ ሰበክን ይላል ቅዱስ ጳውሎስ ስለራሱ እንዲህ አደረኳል ስለነሱ ግን ይሄን ተናግሯል ደጋግሞ መክሯል በገላትያ መልእክት ምዕራፍ 1 ቁጥር 7 ላይ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ ይላል የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ የክርስቶስ ወንጌል ለድዎች መጽውቱ ትላልች አይደለም እንዴ እነሱ መጽዋት ለማን ነው እየተቀበሉ ያሉት ለራሳቸው እንደዛ ይሰራል እንዴ ለራስ ለራስ ሁሉ ለራስ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንም ይላል ደሞ ራሱን ሲለይ እንደሚሸቃቅጡት ሸቀጥ ነው ያዙት ዛሬ የእግዚአብሔርን ቃል መዝሙር ይያሉ ያጣመሙ ወንጌሉን ቅዱስ ጳውሎስ ስለነዚህ ሰዎች የሰጠን ምልክት በጣም ብዙ ነው እንግዲህ ከሚገባን በላይ ስላወቃቸው ስለተረዳ በዚህ ዘመን እንደሚነሱ ስላወቀ ነው እንዴ አለ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለም ሸቀጥ መዝሙር ይላሉ ሸቀጥ ነው ስትገዙት የሚደመጥ ነገር የለውም የሚበላ የለውም የሚዘመር የለውም መጽሐፍ ይላሉ እንደዚህ ነው መጽሐፍ እናሳትማለን ይላሉ ውስጡ ባዶ ነው ስድብ ነው አባቶቻችንን ብፁዓን አበው ሊቃውንተ ቤተክርስቲያንን በድፍረት ቁማርተኞች ይያሉ በየመጽሐፎቻቸው ዝቅና ከፍ ያደረጉ በድፍረት ድምጻቸው በድፍረት አንደበታቸው በድፍረት ቋንቋቸው በስድብ እያሟሹ ለመናገር ሸቀጥ ለመሸጥ ኑሮ ለማደላደል ቤት ለመስራት መኪና ለመግዛት ወንጀል ለመስበክ አይደለም እንደዚህ አይነት የሸቀጥ መልእክት ያላቸው ናቸው
እውነት ወንጌልማ እንዲሰበክ ግድ ብሏቸው ቢሆን ምን አለ ጽፈው በነጻ ቢሰጡ ገንዘብ ገንዘቡን ባያዩ ምን አለበት መዝሙራቸውን ዘምረው ለአባቶች አሳይተው አርሙልን ብለው ምን አለ ለቤተ ክርስቲያን ቢሰጧት ለዚች ቤተ ክርስቲያን እርዳታ ይሁንልኝ ቢሉ ምን አለበት አሜሪካና ደቡብ አፍሪካ አውስትራሊያና አውሮፓ ለመብረር አይደለም ኮትና ጃኬት ሱሪና ጫማ ለመግዛት አይደለም ወንጌል መሸቀጫ አይደለም ወንጌል መነገጃ አይደለም ወንጌል ሸቀጥ አይደለም የእግዚአብሔር ቃል ሸቀጥ አይደለም በሸቀጥ ተራ በሸቀጥ ሱቅ አይደለም ምንድነው እሱ ምልክታቸው ስለሆነ ነው ገንዘብ ነው አሁንም ገንዘብ አሁንም ገንዘብ በህልማቸው ሚታያቸው ባንክ ቤት ሲሰብሩ ነው አሉ ሚታያቸው ሌላ ህልም ያልሙም አሉ ዛሬ ስዊዝ ባንክን ሰብሬው አደርሁ ሲል ተሰምቷል አንዱ እንግዲህ ዛውስት ስንት ዶላር ስንት ወርቅ ስንት ብር እንደሚያገኝ እናንተ ታውቃላችሁ ኪሱ ውስጥ አላገኘውም እንጂ በሁለተኛ ቆሮንቶስ መልእክት ምዕራፍ 11 ከቁጥር 13 እስከ 15 የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሠራተኞች ናቸው ይህም ድንቅ አይደለም ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና ፍጻሜያቸው ግን እንደ ሥራቸው ይሆናል ከዚህ አድናቸው በሮሜ መልእክት ምዕራፍ 10 ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ረሱታ እግዚአብሔርን የራሳቸውን ጽድቅ ብቻ ማቆም ነው የሚፈልጉት የራሳቸውን ሐውልት የራሳቸውን ጽድቅ የራሳቸውን መጻፍ የራሳቸውን ታሪክ የራሳቸውን ግድል ነው መጻፍ ይፈልጉት እግዚአብሔርን ረሱት በሮሜ መልእክት ምዕራፍ 16 ቁጥር 17 ላይ መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ ለምናችኋለሁ ከነርሱ ዘንድ ፈቀቅ በሉ ምርጫው ይሄ ነው ምክሩ ይሄ ነው ፈቀቅ በሉ እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ ይሄው ነው የተነገረን ነገር በመጨረሻ የቅዱስ ጳውሎስን ትእዛዝ አስተውሳቸዋለሁ እንዲህ ይላል በሁለተኛ ተሰሎንቄ መልእክት ምዕራፍ 3 ቁጥር 6 ላይ ወንድሞች ሆይ ከኛ እንደተቀበልነው ከኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከመሄድ ወንድም ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን የቅዱስ ጳውሎስ ረድኤት በረከት ይደርብን በሃይማኖት ያጽናን